ጎንደር ከተማ ለጥምቀት በዓል እንግዶቿን በሰላም ተቀብላ እንድታስተናግድ ሁሉን አቀፍ ዝግጅት ማድረጋቸውን የከተማዋ ነዋሪዎች ተናገሩ። የጥምቀት በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር ስራዎችን እየሰሩ መሆናቸውንም በተለያዩ የስራ ዘርፎች የተሰማሩ የጎንደር ከተማ ነዋሪዎች ገልጸዋል። ዘጋቢያችን ምስጋናው ከፍ ያለው ነዋሪዎችን አነጋግሯል። ቀጥሎ ይቀርባል። የኢትዮጵያውያን ሴቶች በሃይማኖታዊ በዓላት ጎልተው ይታያሉ። የጥምቀት በዓል በጎንደር ልዩ ድባብ አለው። ታቦታትን አጅቦ ከቤተ መቅደስ ወደ ጥምቀት ባህሩ መውሰድና መልሶም ወደ ቤተ እምነት ማስገባት ሂደት ከሀገር ውስጥ እስከ ባህር ማዶ አቋርጠው ለሚመጡ በሕይወታቸው የማይረሱ ትዕይንትን ይፈጥራል። በዓሉን ለመታደም የሚመጡ እንግዶችን ተንከባክበው ለመቀበል ደግሞ በተለያዩ የስራ ዘርፍ የተሰማሩ የጎንደር ከተማ ነዋሪዎች ለአማራ ሚዲያ ኮርፖሬሽን ተናግረዋል። እኛም ደግሞ እንግዳ ተቀባይነታችን በአሪፍ ሁኔታ በማሳየት በመልካምነት ተቀብለን በደንብ አስተናግደን እንደምንሸኛቸው፣ ያው ጎንደር እንግዳ ተቀባይነቷ ያው የታወቀ ነው። በአሪፍ ሁኔታ ከውጭ የሚመጡ እንግዶችን በአሪፍ ሁኔታ ነው ህብረተሰቡ በደስተኛ ሆኖ በደንብ ነው የሚቀበለው። ጥምቀትን የማከብረው በጣም ደስ ብሎ ነው የማከብረው። በጣም ቤቱም በቃ ትልቅ በዓል ሲል ሁሉ ነው የሚመጡ ደስ ነው የሚል በጠለኛ እዚህ አካባቢ ማለት ነው። እኔ በጣም ደስ ብሎ ነው ሰሚመጡ ራሱ ጓጉቻለሁ እና በጣም ደስ የሚል በዓል ነው የምናሳልፍ። ጥምቀት ጥሩ ነው። ስናቀውም ስንኖርም ጎንደር ተወልደን ያደግነው ጎንደር ነው፣ የሀገራችን ነው። ጥምቀት ጥሩ ነው። ለየት የሚያደርገው ሰው ወደ ባህላዊ ልብሱን ለብሳል። ወንዱም ሴቱም ባህላዊ ልብስ ነው የሚለብስ። በዓሉን ወጥቶ በስነ ስርዓት ነው የሚያከብረው። በዓሉን በስነ ስርዓት ነው የሚቀበለው። ጥምቀትን በጎንደር ሁሉም ባለው አቅም እርስ በርስ በመከባበርና በመቻቻል ያከብረዋል ያሉት ነዋሪዎች፣ ጥምቀት ሃይማኖታዊ ትውፊቱን ጠብቆ እንዲከበር እናደርጋለን ብለዋል። የተለያዩ ነገሮች ይታያሉ። ባህረ ጥምቀቱ ምናምን በደንብ በአሪፍ ሁኔታ ይከበራል። ደስ በሚል ሁኔታ ታቦታት ይወጣሉ። አንድ ቦታ ላይ ሆነው በስነ ስርዓት ምንጣፎች እየተነጠፉ ምናምን በአሪፍ ሁኔታ ወደ የነበሩበት ሲመለሱ በደንብ ይከበራሉ ማለት ደስ ብሎ እንደምናከብረው። በጣም ገንዳውም አሪፍ ነው፣ በአሪፍ ይሞላል። በቃ ፈረንጆች ራሱ በጣም የሚወዱት ነገር ነው ብዬ አስባለሁ እኔ። ቅድመ ዝግጅቱ ያው እንሰጣለን ሰርቪስ፣ ያው እንደ ታክሲነት፣ ያው እንደ ታክሲ አሽከርካሪነታችን ትህትና አለው። ጎንደር እንግዳ ተቀባይ ነው። ጎንደር እንግዳ ተቀባይ ነው። የውጭ ሰው ያከብራል። ህዝቡ ከራሱ በፊት ሌላውን የሚያስቀድም ህዝብ ነው የሚሉት የጎንደር ከተማ አስተዳደር የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ አይቸው አዲስ፣ ህብረተሰቡ እንግዶችን ተቀብሎ ለማስተናገድ ዝግጅቱን አጠናቋል ብለዋል። የሚመጡ እንግዶችን በልዩ ሁኔታ ራሱም ተጎድቶ ቢሆን ያስተናግዳል ብለን ነው የምናስበው። ከኛ በላይ ስለነገር ነው ሳይሆን ራሱ አሳቢ ነው እና የጎንደር ገጽታ ጉዳይ፣ የኢትዮጵያ ገጽታ ጉዳይ፣ የመላው የኢትዮጵያ ገጽታ እንደሚበላሽ ይታሰባል። ስለዚህ ለዚህ የተለያዩ ቅድመ ዝግጅቶች ተደርገዋል። በአደረጃጀት፣ በሃይማኖት ተቋማት፣ በማህበራት፣ በመንግስት ተቋማት፣ በተለይ በሆቴልና ቱሪዝም ዘርፍ የተለያዩ ነገሮች ናቸው ሲደረጉ የቆዩት። ያነ ተጠናክሮ ይቀጥላል። የተለያዩ አደረጃጀቶችን በመጠቀም የአካባቢውን ሰላም ለማስጠበቅና ከተማዋ ውብና ማራኪ ሆና በሃይማኖታዊ በዓል እንድትታይ የቅድመ ዝግጅት ስራዎች መከናወናቸውን አቶ አያቸው አዲስ ነግረውናል።